ዛሬ ይዤላችሁ ቀረብኩት እረፍ እኔም አምላክ እንደሆንኩ ወቅም ይለውን ክፍል ስለ እረፍት። ምክንያቱም የእግዚአብሔር ቃል ሲናገር እግዚአብሔር ስድስቱን ቀን ከሰራ በኋላ በሰባተኛው ቀን እንዳረፈ ይናገራልና ስለ እረፍት ለመናገር ነው። ምን አይነት እረፍት? በክርስቶስ የሚገኝ እረፍት፣ በእግዚአብሔር የታቀደ እረፍት። እንዲህ ነበባል ዘለዋውያን ምዕራፍ 25 ከቁጥር 1 እስከ 7 ያለው በጌታ በኢየሱስ ክርስቶስ ስም አነባዋለሁ። እግዚአብሔርም ሙሴን በሲና ተራራ ላይ እንዲህ ብሎ ተናገረው፣ ለእስራኤል ልጆች እንዲህ ብለ ነገራቸው፣ እኔም ወደምሰጣችሁ ምድር በገባችሁ ጊዜ ምድሪቱ ለእግዚአብሔር ሰንበት ታደርግ። 6 ዓመት እርሻህን ዝራ፣ 6 ዓመትም ወይንህን ቁረጥ ፍሬዋንም ማግባ። በሰባተኛው ዓመት ግን ለምድሪቱ የእረፍት ሰንበት ለእግዚአብሔር ሰንበት ትሁን። እርሻህን አትዝራ ወይንም አትቁረጥ፣ የምድራችሁን የገቦ አትጭደው፣ ያልተቆረጠውንም የወይን ፍሬ አታከማች። ለምድሪቱ የእረፍት ሰንበት ዓመት ይሁን፣ የምድርም ሰንበት ለአንተ ለወንድ ባሪያህም ለሴት ባሪያህም ለምንደኛውም ካንተ ጋር ለሚኖር ለመጻተኛውም ምግብ ይሁን፣ ለእንስሶችም በምድር ላሉትም አራዊት ፍሬዋ ሁሉ መና ይሁን ብሎ ይናገራል። እንግዲህ እዚህ ላይ ያነበብኩት እግዚአብሔር ሙሴን በሲና ተራራ ላይ የሰጠውን ትእዛዝ ነው የምናየው። ይሄ ትእዛዝ ወጣ። በዚህ ትእዛዝ መሰረት ደግሞ ሙሴ ህዝቡን እንዲያስተምር ነገረው። እግዚአብሔር ለፍጥረታቱ በአጠቃላይ መልኩ አምሳሉን አጋርቶ ወገኖቼ ሕያው ነፍስ ለዘራበት የሰው ልጅ ደግሞ በተለይ ያለውን ርኅራኄና ፍቅር ከገለጠባቸው መጽሐፍ ቅዱስ ክፍሎች አንዱ ቅድም ያነበብኩት በዘሌዋውያን ምዕራፍ 25 ላይ ያለውን መነሻ አድርገን ልናየው እንችላለን። እንዴት ለሰው ልጅ ምን ያህል እንደሚያስብ እኔ እንዳረፍኩ ረፉ ሲል ይህ ለእስራኤላውያን የተሰጠው ትእዛዝ የሚደነግገው ምድርም ፍጥረታትም ሆኑ ክብሩ የሰው ልጅ ማረፍ በሚገባቸው ጊዜ ማረፍ እንዳለባቸው ለሁሉም የተናገረው ምን ይላል? ምድሪቱ 6 ዓመት ታርሳ በሰባተኛው ዓመት ላይ ትረፍ ይላል ሕጉ። በሰባተኛው ዓመት መቆረጥ የሚገባው የወይን ፍሬም ሆነ መሰብሰብ የሚገባው ፍሬ የእህል ዘር ወፍ ዘራሽ የሆነው ምርት ሰብል ለድሆችና ለድሆች አደጎች ለመጻተኛውም ጥቅም እንዲሆን እግዚአብሔር ምን አለ? ይሄ ይሁን ብሎ ትእዛዝ ሰጠ። እንስሳት አራዊትም ሆኑ አዋፋት የዚህ በረከት ተጠቃሚ ናቸው። ለዚህ ደግሞ በረከት ተጠቃሚ እንዲሆኑ የሰባተኛውን ዓመት በረከት ለእነርሱም ተፈቅዶላቸዋል ይላል። ቅድም ሳነበው እንደሰማችሁኝ በሰባተኛው ዓመት የምህረት አዋጅ እንዲታወጅ እግዚአብሔር የደነገገበት ዓመት እንደሆነ ክፍሉንም ትመለከታላችሁ ዘለቅ ብላችሁ ስትሄዱ። ጌታውን በቅንነት ያገለገለ አገልጋይ በሰባተኛው ዓመት ነፃ ይውጣ ይላል።
በሰባተኛው ዓመት ነፃ ይውጣ። ይሄ ትዕዛዝ ሆኖ ይጠቀሙበት ነበረ። በተለይ እዳውን መክፈል ያልቻለ ተበዳሪ በሰባተኛው ዓመት ላይ ይቅርታ ይደረግለታል በባህላቸው። ስለዚህ የብሉይ ኪዳን የሰባተኛው ዓመት እረፍትን አስመልክቶ በመጽሐፍ ቅዱሳችን ውስጥ ሌሎችም በርካታ ጉዳዮች በስፋት ተዘርዝረው ነው የምናያቸው። ዛሬ ግን ላየው የፈለግኩትን ክፍል አብረን ጠለቅ ብለን እንድናየው እፈልጋለሁ። እግዚአብሔር ለሰው ልጆች እረፍትን የደነገገበት ዋናው ምክንያት የሰራቸውን መልካም ሥራዎች አይተን እግዚአብሔርን ለማክበር እንደሆነ፣ ቅድም እንዳልኩት እረፉ እኔም አምላክ እንደሆንኩ እወቁ ከሚለው መሪ የእረፍት ጥቅስ መገንዘብ እንችላለን። እግዚአብሔር የደነገጋቸው ሕግጋትም ሆኑ ፈጽሞ ብሎ ያዘዛቸው ትእዛዝ የሰውን ልጅ አቅም ያገናዘቡ ችሎታውንም የመዘኑ እንጂ እንደ ቀንበር በላዩ ላይ የተጫኑ አይደለም። መጽሐፍ ቅዱስም ይህንን አይነግረንም። በተለይ በዘፍጥረት ምዕራፍ 2 ከቁጥር 1 እስከ 3 ያለውን ክፍል ብዙ የሥነ መለኮት ምሁራን ያከራከረና አሁንም እያከራከረ ያለ ክፍል ቢሆንም እኔ ግን ለዛሬ መልእክቴ መጎላበቻነት ስለሚረዳ ግን ሙሉን ጥቅስ መናገር እፈልጋለሁ። ምን ይላል? ሰማይና ምድር ሰራዊታቸውም ሁሉ ተፈጸሙ፣ እግዚአብሔርም የሠራውን ሥራ በሰባተኛው ቀን ፈጸመ። በሰባተኛው ቀን ከሠራው ሥራ ሁሉ አረፈ። እግዚአብሔርም ሰባተኛውን ቀን ባረከው ቀደሰውም። እግዚአብሔር ሊያደርገው ከፈጠረው ሥራ ሁሉ በእርሱ አርፎአልና ይላል። በእርሱ አርፎአልና ወገኖቼ፣ እግዚአብሔር አረፈ ሲባል ምን ማለት ነው? በእርሱ አርፏልና ሲል ይሄንን ጥያቄ ነው እንግዲህ ምሁራኖችን እያነታረከ እያወያየ ያለው። እግዚአብሔር ያርፋል ወይ? በእርግጥ እኔ በዚህ ጉዳይ ላይ ወይ አጽንቶ በጠንከር ብዬ ማየት የምፈልገው ነገር እግዚአብሔር ያረፈው ስራውን ለመገምገም ይሁን ወይንም ሌላው የልቡን ሐሳብ ለመፈጸም ብቻ ቃሉ በሰባተኛው ቀን አርፏል ስለሚል እኔም ይህንን የእረፍት ጉዳይ ብቻ ጠቅሼ ማለፍ እወዳለሁ። እግዚአብሔር እረፉ ብሎ እኛን ከማዘዙ በፊት እርሱ አስቀድሞ ፈጽሞ ስለነበረ፣ ስለዚህ ይህም ሲባል ወገኖች እግዚአብሔር ደክሞ ታሸለበ ወይም ደግሞ ስጋው ዝሎ ስድስት ቀን ከደከመ በኋላ አንቀላፋ ለማለት እንዳልሆነ እርግጠኞች ነን። ያንን አይልም። ምክንያቱም የእግዚአብሔር ቃል ሲናገር በመጽሐፍ ቅዱስ እስራኤልን የሚጠብቅ አይተኛም አያንቀላፋም ነው የሚለው። ስለዚህ የሚደክም አምላክ የለንም። እሱ የሰው መገለጫ ነው ድካም። ብዙ የሰው መገለጫዎች አሉ። በተለይ አንዳንድ ጊዜ ሳይ እግዚአብሔርን በሰው መገለጫ እኩል እናደርገዋለን። እግዚአብሔር ጀግና ነው ተብሎ ሲዘመር ስሰማ በጣም እደነግጣለሁ። ምክንያቱም ጀግና እኮ የሚባለው ሰውና ሰው ተወዳድሮ ያሸነፈው ጀግና ይባላል። እግዚአብሔር ከማጋ ተወዳድሮ ነው ጀግና የሆነው? ጀግና የሰው መለኪያ እንጂ የእግዚአብሔር መለኪያ አይደለም። ብዙ ጊዜ ካለማወቅ ሞገሴ ጠገበ እያሉ ሲዘምሩ እሰማለሁ። እግዚአብሔር መለኪያ አለው እንዴ? የሚጠግብ አምላክ ነው ያለን? ያንን እኮ ውስን አረግ ነው ሊሚት አደረግ ነው በቃ ከዚህ በላይ ማለፍ አይችልም እያልነው ነው። እግዚአብሔር ከአይምሮ በላይ ነው እኮ እያለን ነው። ስለዚህ የምናውቀው አይደለም። ጠገበ ለሰው መገለጫ እንጂ ለእግዚአብሔር አይደለም። ስለዚህ ወገኖች አንዳንድ የምንዘምራቸውን ዝማሬዎችን ለይተን እንወቅ። እዚህ ላይም እስራኤልን የሚጠብቅ አይተኛም አያንቀላፋም ሲል እግዚአብሔር ደክሞ ታረፈ ማለት አይደለም። እረፉ እኔም አርፌአለሁ ሲል ስለደከመው ብለን ልናይ አይገባንም ለማለት ብዬ ነው ይህንን አንዳንድ ሀሳቦችን መጥቀስ የፈለግኩት። ስለዚህ እግዚአብሔር ፍጥረትን ከአለመኖር ወደ መኖር ያመጣ ነው። ትጉና ታታሪ ፈጣሪ ነው እግዚአብሔር አምላክ። የሚከተለው ምሳሌ ምናልባት አሁን የምሰጣችሁ ምሳሌ ጥሩ አድርጎ ይገልጥላችኋል ብዬ አስባለሁ። ምክንያቱም ነገር በምሳሌ ብዙ ጊዜ ጥሩ ነውና፣ አንድ ሕፃን በአያቱ እግር ስር ቁጭ ብሎ አያቱን የሚጠግኑትን የቀዳዳ ሱሪ ሲሰፉ እያየ ቁጭ ብሎ ብዙ ጊዜ የእግዚአብሔርን ነገር ይነግሩት ስለነበረ ስለ እግዚአብሔር ፈጣሪነት የሚናገሩትን የዘፍጥረትን ታሪክ ሁለቱን ጆሮዎች አቅንቶ በቃ በጥሞና ይሰማቸዋል። እኚህም አሮጊቱ የተቀደደውን ሱሪ እየሰፉ ከሱ ጋር መነጋገር ይጀምራሉ ማለት ነው። እና ምን ብሎ ይጠይቃቸዋል?
ይሄ ሁሉ ልጄ እግዚአብሔር ዓለምንና ፍጥረትን ከፈጠረ በኋላ በሰባተኛው ቀን አረፈ ብለው ይነግሩታል። እውነት ነው በልጅ አይምሮ። ይህንም ብለው ተናግረው ሳይጨርሱ የሕፃን ምን ቢል ይገርማችኋል? ምን አለ? አያቱን ንግግር አቋርጦ፣ እንዴ አያቴ፣ ታዲያ እግዚአብሔር ዓለምን ሁሉ በመፍጠር ስራውን ካጠናቀቀ እና ካረፈ በኋላ ከዚያ ወዲስ ምን እየሰራ ነው ብሎ ጠየቀ። አሁንም እንዳረፈ ነው? እውነተኛ ነው፣ የልጅ ጥያቄ ነው። ይህንን ጥያቄ ሲጠይቅ አያትዮ ያልተዘጋጁበት ወይም ጥርጥር ወይም ጥያቄ ወርውሮ ሲያስታቅፋቸው አልተዘጋጁበትምና አስተዋሉ። ትንሽ ቆየት ብለው መለሱለት፣ እንዲህ አሉ። በሕፃኑ ጥያቄ በጣም ቢገረሙም አያትየው፣ አይ ልጄ፣ ጉዳዩ መች እንደሱ ሆነ? እግዚአብሔርማ ሁሉንም መልካምና ፍጹም አድርጎ ሰርቶ ነበረ። የሰው ልጅ ግን መልካሙን ሁሉ በኃጢአቱ ካራ እየተለተለ እየቀደደ ስለሆነ የእግዚአብሔር የየቀኑ ሥራው በሰው ልጆች ኃጢአት ምክንያት የተቀደደውን ሕይወትና የተቀደደውን ዓለም ሲጠግንና ሲሰፋ ነው የሚውለው በማለት አስረዱት፣ በልጅ ቋንቋ፣ በሚገባው ቋንቋ። ወገኖቼ፣ ለዚህ ነው የእግዚአብሔር ርኅራኄ ከተገለጠባቸው በርካታ ሁኔታዎች መካከል አንዱ እግዚአብሔር የብሉይ እስራኤላውያንን በሰባተኛው ዓመት እንዲያርፉ እንስሶችም ሆነ መሬቱ እፎይ እንዲል ትእዛዝ የሰጣቸው። አምላክ ለፍጥረቱ ምን ያህል እንደሚያስብና እንደሚጠነቀቅ በዚህ ክፍል መረዳት እንችላለን። ለዚህ ነው በዚህ ምክንያት የብሉይ ኪዳን ትእዛዝ ዛሬም ድረስ ይበልጥ እንደተከበረ የተጠበቀው በትክክል እስከማውቀው ድረስ በከፍተኛ የትምህርት ተቋምና የምርምር ማዕከላት ውስጥ በሚሰሩ ምሁራን ዘንድ ነው። እነዚህ ምሁራን የስድስት ዓመታትን የማስተማር የምርምር ተግባራቸውን በትጋት ከተወጡ በኋላ ሰባተኛውን ዓመት የእረፍት ዓመት ይሉታል። እኔም ርዕሴ የእረፍት ዓመት የሚል ነው፣ ሰባቲካል ይር። እኔም ወጥቻለሁ ይህንን የእረፍት ዓመት ሰባቲካል ይር። በኢትዮጵያ ምናልባት ብዙ አልተለመደም ይሆናል። አገልጋዮች ብዙ ሲደክሙ ሲለፉ እላይ ታች ሲሉ እንደገና ታጥቀው በአዲስ ኃይል እንዲወጡ ቤተ ክርስቲያን የእረፍት ዓመት ልትሰጣቸው ይገባል። በአውሮፓና በአሜሪካ የተለመደ ነው። በሀገራችን ግን ያልተለመደበት ምክንያት አይገባኝም። በዲያስፖራም ያለው የአበሻ ቤተ ክርስቲያኖች ይህንን አልተለማመዱትም። በፈረንጆች ውስጥ አገሩ እየኖሩ ማለት ነው። ይህንን ምን ያደርጋል? የእረፍት ዓመት ማለት ለሚቀጥሉት ዓመታቶች ወይም የሚሰራቸውን ስራ በእርጋታና በጥሞና ቁጭ ብለው እንዲያሰላስሉት ነው። የጥሞና ጊዜ እንዲወስዱ ነው። የዚህን የሰባተኛ ዓመት እረፍት ሰባቲካል ድንጋጌ መጽሐፍ ቅዱስ እንደተናገረው መዝገበ ቃላታችንም ሲናገር ምን ይላል? ከዕለት በዕለት የተለመደ ሩጫ ነፃ ወጥቶ የተለያዩ ጉዞዎችን በማድረግ በዩኒቨርሲቲ ምሁራን ራሳቸውን የሚያዝኑበት ወይም ለቀጣይ የምርምር ስራ የሚዘጋጁበት ዓመት ነው ይላል። በእነሱ ዴፊኒሽን፣ ምክንያቱም ስለሚጠቀሙበት። ይህንም መልመድ ለቤተ ክርስቲያን ጥቅም ነው ወገኖቼ። አገልጋዮችን ማክበር ነገ እንደገና በኃይል ታጥቀው እንዲሮጡ ስለሚረዳ ነው። ስለዚህ ስለ ሰባተኛው ዓመት እረፍት ጉዳይ ሳሰላስል በርካታ ሀሳቦች በአእምሮዬ ውስጥ እየተንሸራሸሩ መጡ። አንድ ሁለቱን ልናገራቸው። በተለይ በተለይ ልንረዳ የሚገባን አንድ ነገር አለ። ይሄ ምንድን ነው? እግዚአብሔር አምላክ ጨለማውን የክህደት ዘመን እግዚአብሔር የለም በሉ የሚባልበትን ዘመን አሸጋግሮ የተትረፈረፈ የአምልኮት ነፃነት ከሰጠን እነሆ ብዙ ሶስት ሰባት ዓመታቶችን ከሶስት ሰባት ዓመታቶች በላይ አስቆጥረናል። በእነዚህ ከሶስት ሰባት ዓመታቶች ውስጥ የወንጌል ሥራ በሀገራችን እንደ ሰደድ እሳት ከዳር እስከ ዳር ተቀጣጥሎ ያለምንም መከልከል የምሥራችሁን ቃል የተሰበከበት ወቅት ቢኖር እኔ በድፍረት እናገራለሁ እንዳሁን ጊዜ አልነበረም ማለት ይቻላል። በተለይ አንዳንድ አይደፈሬ ቦታዎች ላይ ቅዱሳን እየተሰበሰቡ የምስጋና ዜማ አሸብሽበዋል።
የወንጌልነት በግላሽ ተሰብኳ አቤተ ክርስቲያናት አጥቢያዎቻቸው በየቦታው ለመትከል ፋታና ግዜ ስኪያጥራቸው ድረስ በሁሉም የሀገሪቱ አቅጣጫ እየተንቀሳቀሱ በሙሉ ድፍረት ሰርተዋል። መካኔሱስ በዚህ በጣም እየሮጠች እየሰራች እንደሆነ ሪፖርት ስንሰማ በጣም ነው ደስ ያለን። 7.2 ሚሊዮን የሚሆን ሜምበር እንዳላቸው ሲነገረን በጣም የእግዚአብሔር ሥራ እንደፈጠነ አይተናል። ሰማያዊ ዝማሬ ምድራችንን እንደጠል ያረሰረሰበት ጊዜ ቢኖር አሁን ነው። በየአደባባዩ የኢየሱስ አዳኝነት ተመስክሯል። የንስሐ መልእክት ተሰብኳል፣ ተበስሯል። በአጠቃላይ በእነዚህ ከሶስት በላይ ሰባት ዓመታቶች የወንጌል ዓመታት ነበሩ ማለት ይቻላል። ስለዚህ በሀገራችን አንድ ሙሉ ሰውን የዕድሜ እኩሌታ በጦርነት በመማቀቅ ያሳለፈው ሕዝባችን እፎይ ብሎ ጣዕሙንና ማጣጣም የጀመረባቸው ዓመታቶች ቢኖሩ እነሱ ናቸው። ለዚህ ትልቅ ክብደት ልንሰጠው ይገባል ወገኖቼ። ስለዚህ ታዲያ በሰባተኛው ዓመት ላይ ምን ተፈጠረ? በቤተ ክርስቲያን ላይ ዲሞክራሲ ምን ጥላ ጠላ? የቅዱሳን ኅብረት ምን መልክ ነበረው? የቤተ ክርስቲያን አመራርንም ስንመለከት ምን ይመስል ነበር? መንግሥት ስለ ቤተ ክርስቲያናትና ስለ መሪዎችስ ምን እያለ ነው? ወይስ ለፍርድ ቤት ቀጠሮ መጣበብ ቤተ ክርስቲያን በርስ በርስ ግጭት ሲያጣብቡ ይታያሉ ወይስ ምን እየተደረገ ነው? ይህንን እስቲ ዝም ብለን እንመልከተው፣ ምክንያቱም እውነት ስለሆነ። የሀገራችን አብያተ ክርስቲያናት መሪዎችና ምዕመናን መሰረታቸው ለሆነ የመጽሐፍ ቅዱስ ዋነኛ ክፍል ለብሉይ ኪዳን ትእዛዝ አስበው ሰባተኛውን ዓመት ያሳለፉት በረፍትና በምስጋና ነበር? መሪዎቻችንና አገልጋዮቻችንስ ይህንን ሰባተኛው ዓመት ያከበሩት በፍቅር እጅ ለእጅ ተያይዘው ሐሴት እያደረጉ ነበር? ጥያቄ ነው። ምዕመናን አጥቢያ ቤተ ክርስቲያናት እየበዙ በሄዱ ቁጥር ለምድራችን በሰባተኛው ዓመት ያተረፉላት ምንድን ነው? እረፍት፣ እፎይታ፣ ሐሴት ወይስ የተገላቢጦች ብዙ ሰዎች ትእዛዙን ለአዲስ ኪዳን ክርስቲያኖች ፋይዳ እንዳለው አድርገው ከመቁጠር ይልቅ ከሕግ ትእዛዝ አርነት ወጥተናል በሚል ምሁራዊ ክርክር መነሻ ፊደል ቀመስን ለምንለው እንኳን ሳይቀር ብዙ እውነታዎችን ደብዘውብን ይሆን? በአንጻሩ ደግሞ በሰባተኛው ዓመት ሕያውነት ያለው ሥራ ሰርቶ ከማለፍ ይልቅ ብዙ የዋህ ወገኖቻችን ሰባተኛ የሙት ዓመት መታሰቢያ በሚል ልማድ ሙታናቸውን ሲዘክሩ ይተዋላል። በሌላ አንጻርም ሰባተኛው የእረፍት ዓመቴ አልተከበረልኝም ብለው በዓለማዊ የሆነ በክርስቲያን የተቃ የሚያሰሙት አንዳንድ ስማያል ድምፅም እሱም ደግሞ ያሳዝናል። እግዚአብሔር አምላካችን በፊታችን የዕለት ተዕለት ጉዳይ ባሻገር ነገሮችን በጥንቃቄ እንድንመረምር ማስተዋል የሰጠን ስለሆነ በተለይ ይህንን የእረፍት ጉዳይ አስመልክቶ እንደ ዋዛ የምናልፋቸው ነገሮች አይደሉም፣ ልብ ብለን ልናጤናቸው ይገባል ወገኖቼ። በአዲስ ኪዳን ዘመንም እንኳን ቢሆን ይህንን የእረፍት ጉዳይ ማሰቡ ተገቢ ስለሆነ ልናስተውል ይገባል ብዬ ለመናገር እፈልጋለሁ። ስለዚህ ለመሆኑ እስከ ዛሬ በሕይወታችን ስንት ሰባት ዓመታት አሳልፈናል? ልናስተውላቸው የሚገቡ ነገሮች ነገር ግን የዘነጋናቸው ትዝታዎች ምን ያህል ናቸው? አድማጮቼ በዚህ ነገር ልሞግታችሁ ወይ ላስጨንቃችሁ አልፈልግም፣ ግን በሕይወታችሁ ስንት ሰባት ዓመታቶችን አሳልፋችኋል? እንደ ትእዛዙ ምን ሠራችሁበት? በዛ እረፉ ባለው ዘመን ይህንን እንደ ተራ ነገር እንድናየው አልፈልግም፣ ምክንያቱም በውስጡ ብዙ ነገር የያዘ ነገር ስላለ ማለት ነው። የቤተ ክርስቲያናችን ምዕመናኖች በዚህ ወቅት በብዙ የተለያየ ሐዘን በስደት የሚሞቱትን ስንሰማ በባህር የሚሰምጡትን ስናይ በእሳት እየተቃጠሉ የሚሞቱትን ስናይ በረሃብ የሚሰቃዩትን ስናይ በእስር ቤት የሚማቅቱትን ስናይ
ይህንኑ ስንመለከት ምን እያደረግን ነው? ቤተ ክርስቲያን በዚህ ነገር ላይ የምጣር ሲጀምር ምልክቱን ስታይ ምን እያደረገች ነው? እነዚህ ሊሆኑ የሚገባቸው ነገሮች ናቸው። በሀገራችን ብቻ አይደለም፣ በዓለም ዙሪያ ሁሉ የትኛውም ሀገር እንሄድ እንዲህ አይነት ነገሮች እየተከሰቱ ናቸው። የምጣር ይለዋል መጽሐፍ ቅዱስ። እነዚህም ባየን ጊዜ ልንጠነቀቅ፣ አጥብቀን ከእግዚአብሔር ጋር ልንጣበቅ፣ በእግዚአብሔር ፊት ወድቀን ልንጸልይ፣ እግዚአብሔርን ልንማጸን ይገባል። ቤተ ክርስቲያን ምሳሌ ሆና ልትወጣ ይገባል። የሰላምን አዋጅ ለሕዝቦች ለማድረስ አደራ የተቀበለችው ቤተ ክርስቲያን አደራዋን ዛሬ እንደምን እየተወጣች ይሆን? የምዕመናን ድርሻ እግዚኦታ፣ የመሪዎች ሚና ማስታረቅ መሆኑ የሚያውጁ ነቢያት ከመቼውም ይልቅ ወገኖቼ ዛሬ ለሀገራችን ቤተ ክርስቲያን ያስፈልጉናል። አብያተ ክርስቲያናት ሁሉ እርስ በርሳቸው በመካከላቸው ያለውን ያልተገባ ሽቅድድም፣ ሽኩቻ ገጥተው ራሳቸውን የቅድሚያውን እርቅ ፈጥረው ሕዝቡንና ሀገርን ከእልቂት ለማዳን ግንባር ቀደም የሰላም ሐዋርያት መሆን ይገባቸዋል እያልኩ ነው። ምዕመናን የጣሩ ምጥ እንዲጨነግፍ መጥፎ የተባለው ነገር ሲመጣ ሁላችንንም ስለሚነካ ወደ ፈጣሪያችን በጸሎት ልንቃጥጥ ጊዜው ዛሬ አሁን ነው። የምታዳምጡ እንድታስተውሉ እጠይቃለሁ። ምክንያቱም የእግዚአብሔር ቃል ይህንን የጉስቁልና እስራት ሰብሮ በዓለም ዙሪያ ያሉትን ያልዳኑትን ሰዎች ነፃ የሚያወጣው የክርስቶስ የሕይወት ቃል ሊሰበክ ግድ ነው። ምክንያቱም በራሳችን የምንበረታ አይደለንም። ሁሉን በሚያስችለን በክርስቶስ ብርቱ የምንሆነው ጨውና ብርሃን እንድንሆን የተጠራን እኛ ክርስቲያን ሕዝበ ምእመናን አደራ ተሰጥቶናል። በማረፍ ውስጥ ተቀብለን ጉልበት ጨምረን የምንወጣበት እንጂ እረፍት ለመዝናናት ብቻ አይደለም። አዎ በዚህ በአሜሪካ ውስጥ በሉትራን ቤተ ክርስቲያን በትልቅ ሲነዶስ ስብሰባ ተደርጎ በአብዛኛው ቀሳውስቶች በደም ብዛትና በስኳር በሽታ እንደታመሙ ሲነገር ሁሉም ደነገጠ። ለምን? ያለ ረፍት ስለሚሮጡ፣ ያለ ረፍት ስለሚሰብኩና ስለሚሯሯጡ ለራሳቸው ጊዜ አልሰጡ። ለራሱ ጊዜ አልሰጠ ረጅም መሄድ አይችልም። ዛሬ ቤተ ክርስቲያን አገልጋዮቿን እንድታከብር የረፍት ዓመት ለወራት ሊሆን ይችላል አገልጋዮችን በማሳረፍ አዲስ ኃይል አዲስ ቅባት ተቀብተው እንዲወጡ ይህንን ማስተላለፍ ፈልጋለሁ። በነጮች ስለተለመደ ብቻ አይደለም፣ መጽሐፍ ቅዱስ ስለሚል ነው። በስድስተኛውም ቀን ሁሉን ከጨረሰ በኋላ በሰባተኛው ቀን አረፈ ነው የሚለን። ሙሴ በሲና ተራራ ይህንን ተቀብሎ ለሕዝቡ ተናገር፣ ሕዝቡም ደግሞ አፕላይ አደረጉት፣ ተጠቀሙበት። ጥቅሙ ለራሳችን ነው። እግዚአብሔር ይህንን ቃል ሲናገር ለእኛ ጥቅም ነው። ያ ማለት ፓስተሩ ዝም ብሎ ጥሎ ይሄድ አይደለም፣ ቤተ ክርስቲያንና ምእመናንም ሜዳ ላይ ጥሎ ይሄድ አይደለም። ይሄ ነገር እንዲለመድ በስርዓትና ትክክለኛ በሆነ መንገድ መሆን አለበት እያልኩ ነው። ይህንን ስናገር ሰዎች በዚህ ውስጥ የእረፍትን ነገር አገልጋይ መሆን የለባችሁም ለማረፍ። ምእመናንም እረፉ፣ እኔም አምላክ እንደሆንኩ እወቁ ሲል ሰባተኛውም ቀን የምናርፍበትን ጊዜ ሲሰጠን ምን ለማለት ነው? እጅና እግራችንን አጣምረ ቁጭ እንድንል ነው? አይደለም። ከሌላው ሩጮቻችን፣ ከሌላው ድርጊቶቻችን ተቆጥበን ከእግዚአብሔርና ከእግዚአብሔር ሐሳብ ጋር ብቻ እንቀመጥ እያልኩ ነው። ያን ጊዜ መበርታት፣ ያን ጊዜ የመለየት መንፈስ፣ ያን ጊዜ የእውቀት መንፈስ፣ ያን ጊዜ የመገለጥ መንፈስ ይመጣል ወደ እኛ። ቃሉን ስናነብ በፊት ከምናነበው የተለየ ሆኖ ይገለጥልናል። ምክንያቱም ማርፈናል። ብዙ ዲስትራክሽን ስፒሪት የሚያዋክቡ የሚያስቸግሩ መንፈሶች እነሱን እንገታቸዋለን ማለት ነው። በዚህ ባለሁበት አሜሪካ ብዙ ጊዜ ፓስተሮች ለአንድ ቀን ለሁለት ቀን
ጭር ያለ ጫካ ውስጥ የተዘጋጀ ቤት አለ። እዛ ውስጥ የጥሞና ጊዜ ወስዳሉ። ከዛ ውስጥ እንደገና በአዲስ ኃይል ሲወጡ ይዘው የሚመጡት ቃል፣ ይዘው የሚመጡት ኃይል የተለየ ይሆናል። ወገኖቼ ኃይል እስክሰጣችሁ ድረስ ከኢየሩሳሌም አትውጡ። ምን ለማለት ነው? ተቀመጡ፣ ረፉ። እኔ የማስታጠቃችሁ የማስታጠቂያ ጊዜ ነው። በዛ ውስጥ ስትወጡ ግን ተገልጣችሁ እንደ ብርሃን ትወጣላችሁ። እንደ መብረቅ ሲወረወር ያያችሁት እንዳቢሎስ በቃሉ ኃይል ታሸንፉታላችሁ። ዛሬ ቃል ለመሞላት ጊዜ ያስፈልገናል። የጥሞና ጊዜ ከእግዚአብሔር ጋር የምንያያዝበት ጊዜ ያስፈልገናል። ይህንን ስናገር ወገኖቼ ዳተኝነት እያስተማርኩ አይደለም። ቃሉ እንደሚለው ግን እያንዳንዱ ሰው ለራሱ ሰባቲካል ይር ወይም የረፍት ጊዜ፣ የረፍት ዓመት፣ የረፍት ወራት፣ የረፍት ሰዓታት ያስፈልገዋል። የጥሞና ጊዜ ያስፈልገዋል፣ በርትቶ እንደገና እንዲወጣ። ጌታ ይህንን ብለዋል። እሱ ያደረገውን ነው አርጎ ያለን። እኔ አርጌያለሁና ያልሞከረውን አይደለም። ሰዎች በተለያየ ትርጉም ሊሰጡት ይችላሉ። ዛሬ ግን ነፍሳችን ረፍት ትፈልጋለች። ነፍሳችን አንድና አንድ የሆነውን የእግዚአብሔርን ሐሳብ ብቻ ማየትና መስማት፣ ቅድስናን ብቻ መሞላት ትፈልጋለች። ለዚህ በብዙ ሩጫ መዋከብ ውስጥ አይደለም የምናገኘው። አርፈን ስንቀመጥ፣ ጊዜ ስንወስድ፣ ጥሞና ስንወስድ፣ ኃይል ለመቀበል ፈቃደኛ ስንሆን፣ ቃሉን ስንሻ፣ በአእምሮም በስጋም በመንፈስም ለመታደስ እንደገና ደግሞ በቅናት ለመውጣት ጊዜን መውሰድ ያስፈልጋል። ዘምሩ በፍቅር በደስታ የወንጌሉን ቃል። ታላቅ መንፈሳዊ ስብሰባ በኦሃዮ ኮሎምበስ። የኢትዮጵያ ወንጌላዊት መካነ ኢየሱስ ቤተ ክርስቲያን የሉትራን ኅብረት በሰሜን አሜሪካ የ10ኛ ዓመትና ዓመታዊ ኮንፈረንስ ከጁላይ 22 እስከ 26 2015 በኦሃዮ ኮሎምበስ በሴንት ፒተር ኤንድ ሴንት ፖል የሪትሪት ማዕከል ይካሄዳል። በእነዚህ ቀናት የቤተ ክርስቲያኒቱ አገልጋዮች በዝማሬና በቃል እንዲሁም በተለያዩ ጸጋዎች የሚያገለግሉ ሲሆን በሰሜን አሜሪካና በአውሮፓ ነዋሪ የሆናችሁ የቤተ ክርስቲያናችን ምዕመናንና ሌሎችም የወንጌል አማኞች በሙሉ በዚህ ታላቅ ስብሰባ ላይ እንድትገኙ ተጋብዛችኋል። ስለ ፕሮግራሙ ተጨማሪ መረጃን ለማግኘት በስክሪን ላይ በምታዩት የስልክ አድራሻ ብትደውሉ የበለጠ መረዳት ትችላላችሁ። አንተ ግን በተማርክበት ጸንተህ ኑር። ሁለተኛ ጢሞቴዎስ ምዕራፍ 3 ቁጥር 14 እኔ ሁሉን በሚችል ሰማይና ከድንግል ማርያም በተወለደ በጴንጤናዊው በጲላጦስ ዘመን መከራ በተቀበለ በተሰቀለ በሞተ በተቀበረ ወደ ሲኦልም በወረደ እግዚአብሔር አገኝ በተቀመጠ በሕያዋንና በሙታን ሊፈርድ ከዚያ በሚመለስ በጌታችን በኢየሱስ ክርስቶስ አ